እንደ ልጇ ትገደል ነው የምልህ። ሰውየው ጥቂት ለማይባሉ ሰዎች የነጻነት ታጋይና የመዝናኛ ሰው ነው። ከ150,000 ሰው በላይ ከአዳሚዎች አሉት። በቲክቶክ ስሙ ሞጣ ቀራኒዮ ይባላል። መንጋ አዘጋጅቶ ጭፍራዎቹን አሰባስቦ የሚሰማራ የማኅበራዊ ሚዲያ ብርጌድ አዘጋጅቶ የዘመቻ ትዕዛዝ ይሰጣል። በሞጣ ቃል ላይቭ ላይ ሀብታቸውን አፍስሰው ለእርሱነቱ ዕውቅና የሚሰጡ ሰዎችም ጥቂቶች አይደሉም። ነገር ግን የዚህ ሰው ንግግር ተደምሮ ተቀንሶ ተባዝቶና ተካፍሎ ውጤቱ ሲሰላ ከጥላቻና እርክስና ውጪ ከፍ ያለ ግኝት የለውም። በሞጣ ምላስ የማይሰደብ ቅዱስ፣ የማይነካ ሥርዓት፣ የማይጠለጠል አምልኮ፣ የማይዳኝ መለኮት የለም። የሞጣ ቃሎች ለየትኛውም ብሔርና ሰው የሚራሩ ልብ የላቸውም፣ የተገኘበትን ብሔር ጨምሮ። የዚህ ሰው የንግግር ሰይፍ ሁሌም በስድብ የተሞረዱ በመርዛማ ቃላት የተነከሩ ሹሎች ናቸው። የቅድስት ቤተ ክርስቲያንን ክብር በአፈር ላይ ጎትቶ አሳየን። የቅዱሳን ተራዳኢነት ላይ እርም አውጥቶ ተሳለቀ። ዝንካይና ሃይባይ ሰው ግን አልተገኘም ነበር። ሞጣ ቀራኒዮ ገደብ አልባ ወሰን የለሽ በሆነው ቃሉ በመሬት ናዳ የሞቱ የደቡብ ኢትዮጵያ ጎፋ ዞን ዜጎቻችን ሞትን ቅመሱ ሲል በሞታቸው ተሳለቀ። እዚህም ጋር ማንም ሊያስቆመው አልቻለም። እንደ ሕዝብ ያሻውን ሕዝብ ሞለጨ። ከምድራውያንም ከፍ ብሎ ሰማያውያን መላእክትና በተጋድሎ ምስክር የሆኑ ቅዱሳንን ጭምር በስድብ አረጠባቸው። ሞጣ አሁንም ከልካይ የለውም። ዛሬ ደግሞ በሞጣ የስድብ አፍ የመከተፍ ተራው ለዚህ ተጠቂ ሕፃንና ቤተሰቦቿ ሆኗል። ለደፋሪው የብሔር ማንነት ሰጥቶ አንጽቶታል። ተደፋሪዋን ደግሞ ከተማረችበት ክልል የተነሳ ጠላት አድርጎ በልበ ሙሉነት ፈርዶ ሰይሟታል። ሕፃናት ላይ የሚጨክን የሄሮድስ ልቡን ዛሬ ገልጧል። ይህ ሰው የጀገነው የሚቀበለው ቡድን ጉባኤ ዘርግቶ የሚሰማው ሰው ስላለው ነው። ለማንኛውም ግን ፍትህ የማያዛባ ሲበቀል ይህ ቀረ የማይባል እውነተኛ ፈራጅ ዳኛ በዙፋኑ እንዳለ ሰው መርሳቱ ይደንቃል። የዛን ጊዜ ጥርስ ማፏጨትና ጩኸቶች ሁሉ ከንቱ ናቸው። ስለዚህ እንደ ማኅበረሰብ ከክብርና ሞራል ርቀን የረከስንበት ስም ስያሜ ስንሰጠው ሞጣ ቀራኒዮ ይባላል። ፍትህ ለሕፃን ሄቨን። መልካም ቀን።